እስኪ አንድ ሰው ጮክ ብሎ ጥምቀት ይበል እስቲ። ዛሬ የምገልጠው ሰማያዊ እውነት አለ። ባኖይንቲንግ ቲቪ ቻናል የምታዩ ያኖይንቲንግ ቲቪ ቻናል ወዳጆች በተለያየ ዓለም ያላችሁ ይህንን እውነት ስትሰሙ እግዚአብሔር አምላክ በርግጥ እውነተኛ የክርስቶስ ተከታይ ያደርጋችኋል። እኛ በወንጌል አማኞች ወይም በወንጌል የዳንን ሰዎች ይሄንን የጥምቀት ሐሳብ ከእግዚአብሔር ቃል እንዴት እናየዋለን ይሄንን እናገራለን። ስለዚህ በዚህ መጽሐፍ ላይ ስለ ጥምቀት ተጽፏል። በዚህ ቃል ላይ ስንጀምር ገና ለናነሳ የሚገባው ማን ነው የሚጠመቀው? ሁለተኛ የጥምቀት እውነተኛ ሐሳብ ምንድነው? ሶስተኛው ኢየሱስ ክርስቶስ ለምን ተጠመቀ? ማን ነው የሚጠመቀው? የሚጠመቀው ሰው ማንም በክርስቶስ ኢየሱስ አምኖ የዳነ ሰው ወይም born again ሆኖ ዳግም የተወለደ ሰው ሁሉ ሊጠመቅ ይገባል። መጽሐፍ ቅዱስ እንድንጠመቅ የሚፈልገው ዳግም የተወለዱ በክርስቶስ ኢየሱስ አዳኝነትና ጌትነት አምነው ወደ ፍቅሩ ልጅ መንግስት የፈለሱ ሁሉ ይጠመቃሉ። ነገር ግን የእድሜ ገደብ ግን አለ። ለምሳሌ በወንጌል አማኞች በእኛ ቤተ ክርስቲያን በእውነተኛ የእግዚአብሔር ቅዱስ ቃል አስተሳሰብ ሕፃናት አይጠመቁም። ለምንድን ነው የማይጠመቁት? አንደኛ እግዚአብሔር በቃሉ ሲናገር ባመኑ ጊዜ ተጠመቁ ብሎ በሐዋርያት ሥራ ምዕራፍ 8 ቁጥር 12 ላይ ይናገራል። ለማመን ምን ያስፈልጋል? ኖሌጅ ወይም ዕውቀት ያስፈልጋል። ሰው ሳያውቅ ምን ያምናል? እምነት ወይም ማመን መዳን ወይም በክርስቶስ ኢየሱስ ክርስቶስን ወይም ክርስቶስን ተከትሎ መኖር ማመን ምን ማለት እንደሆነ ካላወቁ ስለማናጠምቃቸው እድሜያቸው ለማመን ወይም ለማወቅ በቂ እስከሚሆን ይጠበቃሉ። መጽሐፍ ቅዱስም በሐዋርያት ሥራ ምዕራፍ 8 ርኩሳን መናፍስ በታላቅ ድምጽ እየጮሁ ከብዙ ሰዎች ላይ ይወጡ ነበርና ብዙ ሰዎች ሽባዎችም አንካሶችም ተፈወሱ፣ በዛችም ከተማ ታላቅ ደስታ ሆነ ይልና ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ደግሞ በከተማ ነበረ። ከታናናሾችም ጀምሮ እስከ ታላላቆቹ ድረስ ታላቅ የእግዚአብሔር ኃይል ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመንም ጀምሮ በጥንቆላ ያስገርማቸው ያዳምጡትም ነበር። ነገር ግን ልና ቁጥር 12 ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስም እየሰበከላቸው ፊሊጶስ ስን ባመኑት ጊዜ ወንዶችና ሴቶች ምን አሉ? ተጠመቁ። ባመናችሁ ጊዜ የግዴታ መጠመቅ አለባችሁ። ለምን? መጽሐፍ ቅዱስ ባመኑ ጊዜ መጠመቅ አለባቸው ስለሚል። ሌላው የመጽሐፍ ቅዱስ ሐሳብ በቦርን አገን በመወለድ ጊዜ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ 7 ድረስ ያለውን ቃል ብታዩ ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚሉት አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለና። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማጸን ገብቶ ሊወለድ ዘንድ ይችላልና? ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ እያለ ስለ ቦርን አጌን ወይም ዳግም ስለ መወለድ ይነግረዋል። ሰው አለና ከውሃና ከመንፈስ ሊወለድ ይገባዋል ሲል በዚያውም ስለ ጥምቀት ነገረው። ነገር ግን ከውሃና ከመንፈስ ቅዱስ መወለድ ዳግም መወለድ እንደሆነ እግዚአብሔር ቃል ይናገራል። ሶስተኛው ደግሞ ክርስቶስ በመስቀል ላይ ተሰቀለ፣ ሞተ፣ ተቀበረ ይላል መጽሐፍ ሲናገር። በሶስተኛው ቀን ምን አለ ይላል? ተነሳ ይላል። እርሱ በመስቀል ላይ የሰራውን ስራ አምነን እንደሆነ ለእኛ ስጋው ዓለም ተሰቅሎ እኛን ከአብ ጋር አስታርቆ እንደሆነ ሞቱን ለመመሳሰል ትንሣኤውን ለመመሳሰል በሮሜ ምዕራፍ 6 ከቁጥር 1 ጀምሮ እስከ 6 ድረስ ስታነቡ ይህንን ቃል ታገኛላችሁ። ዓላማውን ነው የሚነግራችሁ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኖር አይደለም? ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ
እንደተጠመቀን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከርሱ ጋራ ተቀበርን ሞቱንም በሚመስል ሞት ከርሱ ጋራ ከተባበርን ትንሣኤን በሚመስል ትንሣኤ ደግሞ ከርሱ ጋራ እንተባበራለን። ልክ አንድ ሰው በጥምቀት ውሃ ውስጥ ሲዘፈቅ ልክ እንደ ክርስቶስ ተቀበረ ማለት ነው። ልክ ደግሞ ከውሃ ውስጥ ተዘፍቆ ሲወጣ ትንሣኤን በሚመስል ትንሣኤ ከክርስቶስ ትንሣኤ ጋር ወይም በአዲስ ሕይወት ለመመላለስ በትንሣኤ ተነሳ ማለት ነው። በንጹህ በቅድስና እንድትኖር ሕይወትን አንድ ብላ ትጀምራለች። የጥምቀት ሐሳብ ይሄ ነው። ስለዚህ ጥምቀት የሚለው የአማርኛው ትርጉም የተፈታው ከእንግሊዘኛው፣ እንግሊዘኛው ደግሞ ከግሪክኛው ተወስዶ ነው። የግሪክኛው ቃል ምን ይላል? ባፕቲዞ ይለዋል። ባፕቲዞ ማለት መዘፈቅ፣ ከውሃ በታች መሆን ማለት ነው። ያንንም ደግሞ በአማርኛ ሲፈታ ጥምቀት ይባላል። ሰው ተጠመቀ የሚባለው ከውሃ በታች ሲዘፈቅ፣ ኢየሱስ ልክ እንደዚህ ከውሃ በታች ተዘፍቆ ተጠመቀ። ስለዚህ ጥምቀት ደግሞ ስንት ነው አለ? አንድ ነው አለ። አንድ ጊዜ ከተጠመቀን በኋላ የማንደግመው እንደሆነ የእግዚአብሔር ቃል ሲናገር አንዲት ጥምቀት፣ አንድ አምላክ፣ አንድ እግዚአብሔር፣ አንድ ጌታ፣ አንድ መንፈስ አለ ብሏል። ኢየሱስ ክርስቶስ በሰላሳ ዓመቱ ለምንድን ነው የተጠመቀው ካላችሁ፣ ኢየሱስ ክርስቶስ የተጠመቀበት ዋነኛ ምክንያት መጀመሪያ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ ይላል። እንደውም ዮሐንስ እንዴት ጌታ የምትሆን አንተን የጫማውን እግር እንኳን ልፈታ የማይገባኝ እኔ ታናሽ ሰው አንተን አጠምቃለሁ ሲል ኦ በሰማይ ስርዓት እንዴ የለም፣ ጽድቅን ሁሉ እንፈጽም ዘንድ ይገባናል። ኢየሱስ የሚጠመቅ ዘንድ ከሁሉ ኋላ ምን አለ ይላል? ተሰለፈ ይላል፣ በሰልፍ ከዚያስ ጽድቅን ለመፈጸም ከሆነ አንደኛው፣ ሁለተኛው ኢየሱስ የተጠመቀው ጥምቀት ወደ አገልግሎት ወይም ወደ መንፈሱ እልውና ወደ መንፈሱ ዓለም ኢንተር ለማድረግ ኢየሱስ ተጠመቀ ለመግባት። እንዴት ብትሉኝ፣ ኢየሱስም ተጠምቆ ከውሃ ውስጥ ከወጣ በኋላ ሰማያት ምን አሉ ይላል? ተከፈቱ። የእግዚአብሔርም ድምፅ የምወደው ልጄ እርሱ ነውና እርሱን ስሙት አለ። መንፈስም በርግብ አምሳል ምን አለበት? ወርዶ በትከሻው ላይ ተቀመጠበት። እግዚአብሔር በውሃ ውስጥ የሰወረው አንዳች ክብር አለ። ከዘፍጥረት መጀመሪያ የእግዚአብሔር መንፈስ በውሃ ላይ ሰፎ ውሃ ውስጥ እግዚአብሔር አምላክ እንድንጠመቅ የፈለገው ኢምፓወር ለማድረግም ደርዛነ ኢምፓወርመንት። ልክ ሲጠመቁ ወደ መንፈስ ዓለም የሚገቡ ብዙ ሰዎች አሉ። በትክክል ማውቅ ያለ እዚህም ሳጠምቅ እንደዚህ ሆኗል። የጥምቀት ሐሳብ ይሄ ወገኖቼ፣ እንዳትስቱ። ተጠምቃችኋል፣ ያ ጥምቀት አንድ ነው። በዚህ ጥምቀት ጽድቅን ፈጽማችኋል፣ ከውሃ ተወልዳችኋል፣ አለቀ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።